ሰላም ጤና ይስጥልን ውድ የዳንቦ ያሶንግ ሴንተር ቤተሰቦች እንደምናላችው እኔ ተማሪ ዳዊት ነኝ ዛሬ አንዳንድ ስለ አዋሳ የማቀርብላችሁ ይሆናል ይህንን ዩቱብ ቻናልን ሰብስክራይብ እና ቪዲዮ ከተመቻችሁ ደግሞ ላይክ ሼር በማድረግ የዩቱብ እነዚህ ቪዲዮዎች ቫሪያል እንዲሆኑ እናደርጋለን አሁን ከዚህ በኋላ በዚህ ኮንተንት ብቻ ሳይሆን ስለ ፍሬሽ የሚመለከት ብዙ ሀሳቦችን አንድ ላይ እንጫወታለን ፍሬሽማን ውጤት እንዴት እንደሚሰራ አሳይመንቶች እንዴት እንደሚሰሩ ግቢዎች ኢትዮጵያ ላይ ምን እንደሚመስሉ እነዛ እናወራለን ዛሬ ደግሞ ስለ ሀዋሳ ዩኒቨርሲቲ ስለ ፍሬሽማን ኮርሶች ብቻ እናወራለን በቀጣይ ደግሞ በሌሎች ኮንተንቶች የምንመለስ ይሆናል አዋሳ ዩኒቨርሲቲ እንደምታውቁት በደቡብ ክልል ውስጥ የምትገኝ ዩኒቨርሲቲ ነች እና ፈርስት ጀኔሬሽን ከምንላቸው አንዱ ዩኒቨርሲቲ ነው አሁን አሁን ላይ በጣም እድገት እያሳየች የምትገኝ በተለያዩ ዘርፎች ማለት ነው እና አዋሳ የምትመጡ ዩኒቨርሲቲ አዋሳ ዩኒቨርሲቲ የምትመጡ ተማሪዎች ዌልካም እንላቸዋለን በዚሁ አጋጣሚ በጣም ለሚያስፈልጋቸው መረጃዎች ደግሞ በዲስክሪፕሽን ውስጥ ሊንክ እናስቀምጣቸዋለን በምን እንደምታገኙ ስልክ ቁጥራችንም እናስቀምጥላቸዋለን። ከዛ በተጨማሪ አዋሳ ዩኒቨርሲቲ የሚሰጣቸውን ኮርሶች እነግራቸዋለን ፍሬሽማን ላይ ምን ምን ይሰጣል ደግሞ እንዴት ይሰጣሉ የሚለውን ብቻ ዛሬ እናወራለን ያው እንደሚታወቀው ፍሬሽማን ላይ አዋሳ ዩኒቨርሲቲ ወደ ሰባት ኮርስ ይሰጣል ከሰባቱም ደግሞ በዋነኝነት ስድስቱ ላይ ትኩረት ይደረጋል እና እንደምታውቁት የፍሬሽማን ውጤት በጣም በጣም አስፈላጊ ነው ሜዲሲን ለምትገቡ ለው ለምትገቡ ሶሻል ተማሪዎች ኢንጂኒሪንግ እንኳን ለምትገቡ ተማሪዎች እንደ ኮምፒውተር ሳይንስ ያሉትን ዲፓርትመንት እንደ ኤሌክትሪካል እንደ ኮምፒውተር ኢንጂኒሪንግ ስለሚሰጡ እነዛን ለመምረጥ ኮምፕቲሽን ዋይ ስለሆነ ውጤት ደግሞ በዚህ በጣም መስራት ይጠበቅባቸዋል ማለት ነው እና ምን ምን ይሰጣሉ ብለን ስና አንደኛው ፋንዳሜንታል ማቴማቲክስ የሚባል የማት ያው ሃይስኩል የተማራችሁት ነው ብዙም የሚከብድ ነገር የለውም እዛ ላይ እና ክሬዲት አወሩ ደግሞ አምስት ነው የሚይዘው ስለዚህ አምስት ክሬዲት በያዘ እንትን ትንሽ ልወዱ አለ ማለት ነው ግን እንደምታውቁት ምንም የሚከብድ ነገር የለውም አይስኩል ያኔ ዘጠኝ አስር የተማር ነው ነው የሚያስተምሩት ስለ በቃ በጣም ቀላል የሆነ ነገር ነው መስራት ትችላላችሁ በጣም ቻርጅ ጋራንትድ ነው በጣም ይመጣል እና ሁለተኛው ደግሞ ጀነራል ፊዚክስ የሚባል አጠቃላይ ጀነራል ነው የሚያስተምሩት ይህ ደግሞ ሃይስኩል እሱንም ታች ጀምረን የተማር ነው ነው የሚያስተምሩት ክሬዲት አውሩ ደግሞ አምስት ክሬዲት አውር ነው የሚይዘው በጣም በጣም ቀላል ነው በቃ ስለ ሞመንት ስለ ዳይናሚክስ ስለ ኢኪሊብሪም እነዚህ ስለ ካይነማቲክስ ምናም በቃ ታች የተማን ነው ነው የሚያስተምሩት ምንም ጊዜ እንደ ማጥፋት ነው ምንም አዲስ ነገር የለውም በጣም ትሰራላቸው በጣም እና በጣም ቀላል ነው እሱም ሌላው ደግሞ ኢመርጂንግ ቴክኖሎጂ የሚባል ነው እሱ ደግሞ ሞር በተለይ ወደ ኮምፒውተር ሳይንስ ወደ ኤሌክትሮ መካኒካል አይ ወደ ወደዚህ ወደ ነዛ ዲፓርትመንት ለምትገቡ በጣም የሚጠቅም ነገር አለው ወደ ባዮሜዲካል ራሱ ለምትገቡ በጣም የሚጠቅም ነገር አለው የሚያጥነው አሁን ላይ በጣም እየወጡ እያደጉ ስላሉ ቴክኖሎጂዎች ነው በጣም የሚያውረው ስለ አርቲፊሻል ኢንቴሊጀንስ በቃ በጣም በጣም ደስ ይላል ያንን ስትማሩ በተለይ ወደ ኮምፒውተር ሳይንስ ወደ ኢንዱስትሪ ነክ ነገሮች ለምትገቡ ተማሪዎች በጣም ወሳኝ ነው እና በጣም ደስ የሚል ትምህርት ነው ክሬዲት አወሩ ደግሞ አምስት ነው በጣም ቀላል ነው ትሰሩታላችሁ በጣም ሌላ ደግሞ ሎጂክ አረተኛው ትምህርታችን ሎጂክ ነው እና ሎጂክ በጣም ደስ የሚል በጣም ቀላል ትምህርት ነው የሚይዘው ክሬዲት አውር ደግሞ አምስት ነው እና እሱም የሚሰራል በጣም ፍሬሽማን ላይ ከምሰጣቸው አንዱ ሎጂክ ነው ፈርስት ሴምስተር ላይ የምትቀበሉት ሎጂክ ንደ ክሪቲካል ቲንኪንግ ይባላል እና እሱም በጣም ይሰራል በጣም በቃ ሰው ያካብዳል ፋላሲ ይከብዳል ምናም ምናም እንዳሰሙ ቀላል ነው በጣም ሌላው ደግሞ አንትሮፖሎጂ የሚባለ ትንሽ የአዲስ ይመስላላ ያው ቀላል ነው በጣም አንትሮፖሎጂ የሚያጠነው በሰው ልጅ ላይ ነው ያው ሰው ልጅ እንዴት እንደተፈጠረ የመጀመሪያ ከዚህ ምድር እንዴት እንደመጣ ወደዚህ ምድር በቃ ባዮሎጂካል እና ካልቸራል ነገሮችን በጣም በቃ ስንቱ ወርጎ የሚያስተምር ትምህርት ነው ሰዎች እንዴት በቋንቋቸው በባይላቸው እና ኗኗር ዘይቢያቸውንም ጭምር ያስተምራል በጣም ኢንትረስቲንግ የሆነ ትምህርት ነው በጣም በቃ ይህም ቻርጅ ይሰራ ክሬዲት አውሩ ደግሞ አራት ነው የሚይዘው በጣም ቀላል የሆነ ትምህርት ነው ተሰሩት ትሰሩታላችሁ ሌላው ደግሞ ያው ዋናው ኮሚኒኬቲቭ ስኪል ዋን ኮሚኒኬቲቭ ኢንግሊሽ ስኪል ዋን የምንለው ነው ይ ያው በጣም ብዙም የሚከብድ ነገር የለውም ስለ ፓሲቭ ምናምን ሞዳል ቨርቦች እየቀባጠረ ያልፋል ና እንግሊዝኛ ያው ይሄ ነው ብላችሁ የምታወሩት አይደለም ያው ቀላል ነው ሃይስኩል ከምታውቁት ጀነራል ኖሌጅ ነው እሱ የሚጠይቀው ብዙ የሚከብድ ነገር የለውም እና የሚይዘው ክሬዲት አውር ደግሞ አምስት ነው ዚ ቀላል ነው ማለት ነው እንደምታዩት ነው ስድስተኛው ደግሞ ያው እንድትዝናኑበት ፈታ እንድትሉ የአካል እንቅስቃሴ እንድታደርጉ የሚደረግ ነው ፊዚካል ፊትነስ ምንም ክሬዲት አወር የለውም ፓስ ፌል ነው ያው ከ በላይ ከሰራችሁ በቂ ብዙ ብዙም ምንም አይነት ፈርት አያስፈልገውም ዛሬ ይዘን የመጣ ነው ይሄን ይመስላል በቀጣይ ደግሞ ምን አይነት ዩቱብ ቻናል ምን አይነት ቴሌግራም ቢጠቀም ነው እና እንዴት አሳይምንቶችን ሰራለው እንዴት ጊዜ እንጠቀማሉ የሚለውን ዲፕሊ ደግሞ ይዘን የምንቀርብ ይሆናል አብራችሁን ስለቆያችሁ በጣም እናመሰግናለን ላይክ እንዳይረሳ ሼር ሰብስክራይብ እንዳይረሳ እና ዩ በሌላ ቪዲዮ እስክንገናኝ ድረስ ደና ቆዩልን